እዚህ ጋር የምትመለከቱት እንግዲህ በራሷ ስም የተሰየመ ብራንድ የሆነ የሚገርም ሽቶ አሰርታ በራሷ ሱቅ ውስጥ መሸጥ ጀምራለች። እንዲህ አይነት ነገር እንግዲህ የተለመደው በውጭ ዓለማት ላይ ዝነኛ ሰዎች፣ ታዋቂ ሙዚቀኞች፣ ተዋናዮች የራሳቸው ብራንድ የሆነ የልብስ ካምፓኒ፣ የሽቶ ካምፓኒ እንዲሁም የሌሎች እቃ በራሳቸው ስም ያመርታሉ። ዝናቸውን ደግሞ ተጠቅመው ሰዎች እነሱን የሚያደንቋቸው አካላቶች የነሱን ምርቶች ይገዛሉ። በመላው ዓለም ላይ እንዲህ አይነት ድርጊቶች የተለመዱ ነው። ወደኛ አገር ግን ስንመጣ በራሳቸው ስም ብራንድ የሆነ ምርት ያላቸው ግለሰቦች ብዙም የሉም ማለት ይቻላል። እኔ እስካሁን ብዙም የማውቀው የለም። የምታውቁት ካለ እናንተ ትነግሩኛላችሁ። ግን በይፋ ብዙም ሰምተን አናውቅም። ሜላት ግን ከዚህ ቀደም ሽቶ ቤት እንዳላት ይታወቃል። አሁን ደግሞ ያን ሽቶ ቤት አስፋፍታ በራሷ ብራንድ ደግሞ መጣለች እና ሜላት ለብዙ ሴቶች ትልቅ ተምሳሌት መሆን ስለምችለው በቪዲዮ ይዣት የመጣሁት ጥንካሬ፣ ከዓላማ ወደኋላ ሳይሉ የሰው ወሬ ሳይሰሙ ወደፊት መጓዝ የሚፈለግበት ደረጃ እንደሚያደርስ ነው። እንዲህ ስል ምን ለማለት እንደፈለኩ ትረዱኛላችሁ ብዬ አስባለሁ። ከዚህ ቀደም የቀድሞ የፍቅር ህይወት ነበራት ሜላትና ሄኖክ ድንቁ። በዛ የፍቅር ህይወቷ ሁሉም ሰው ያውቃቸው ነበር፣ በየሚዲያው ይቀርቡ ስለነበር እፍክንፍ ያለ ፍቅር ውስጥም ነበሩ። እስከ መጨረሻው አንለያይም እስከሚባልበት ነገር ማለት ነው እና ነገር ግን በኋላ ላይ ያ ፍቅር ሳይሆን ቀርቶ ብዙዎች አፍ ውስጥ ገብታ ብዙ ነገር ስትባል ነበር እና ከዛ ስሜት ወጥታ ደግሞ የሰው ልጅ ህይወት ይቀጥላል፣ ሌላ ደግሞ አግብታ ከሁለተኛው ደግሞ ልጅም ወልዳ ነበር እና ታዲያ በክርስትና ፕሮግራሟ ላይ ባሏ ስላልታየ ብቻ አበሻ ያው መላምንት ማውጣት ይወዳል አይደል? የራሱ መላምንት አለው እና እዛ ቦታ ላይ ባለመታየቱ ብቻ ከሁለተኛ ትዳሯ ጋም ተለያየች እያሉ በቃ ሚዲያውን ሁሉ ተቆጣጥረውታል። እና በሰዎች ህይወት ውስጥ ብዙ አይነት ተጽዕኖዎች ይፈጠራሉ። በተለይ ታዋቂ ስትሆኑ፣ እንደገና ታዋቂም ባትሆኑ በግል ህይወታችሁ ውስጥ ሰዎች በእናንተ ሲቀኑ በተለያየ መንገድ በወሬ በምናምን ሊጥሏችሁ ይሞክራሉ። ነገር ግን እናንተ ጠንካራ ብልህ ሰው ከሆናችሁ ግን ጆሮአችሁን ለሰው ወሬ ሳትሰጡ ለዓላማችሁ ተግታችሁ የምትሰሩና የምትተጉ ከሆነ ግን ምንም ማድረግ እንደምትችሉ ነው የሚያሳየው። ሳያ ደምሲና ወደ ጋዜጠኛ ዮናስ ጉዳይ ስናልፍ ይህንን ፎቶ ዮናስ ፌስቡክ ላይ ፕሮፋይል ፒክቸሩ አድርጎ ነበር እና ሳያትም በጣም የሚወዱት ሰው መልሶ ሲወዳችሁ ምንድን ነው የሚባለው ምናምን ብላ ስቶሪ አድርጋ ነበር ነው ሶ ላቭሊ። ከዛ በኋላ አንድ የፌስቡክ አድናቂዋ ወረደበት ነው ብላችሁ ዮናስ ላይ ለቤሱ አቶ ዮናስ ከበደ የወጣ በአይነቱ ልዩ የሆነ ከባድ ማስጠንቀቂያ በሚል መግለጫ ሁሉ አውጥቷል። ማስጠንቀቂያውን እናንብበው እስቲ። አቶ ዮናስ ከበደ በሰላም ቲቪን ሆስት እያደረግ ጺምህ የሚያቆጠቁጥበትን መንገድ ብትፈልግ አይሻልም ወይ? ከቶ ጺም የለውም እንዲህ ዮናስ? ወይስ እንደ ፊትህ አናትህንም በካራቴ ልምለጠ ወይ? ከቶ በካራቴ ጸጉሩን የሚመልጥ ጀግና። እሺ ደግሞ ከነ ጥቁር ሱፍ የነጋሽ ደገፉ ቀብር አስፈጻሚ ቅጥረኛ ነው የምትመስለው ብሎታል። ማስጠንቀቂያው በጣም ከባድ ነው። ግን ብራዘር አንድ የተሸወርከው ነገር አለ። ማስጠንቀቂያውን ያወጣው ዮናስ ከበደ ላይ ነው፣ ግን ማስጠንቀቂያው ራስ ላይ መሆኑን ማወቅ አለብ። ምክንያቱም የኢትዮጵያ ሕዝብ ጋዜጠኛ ዮናስ ከበደ ላይ መጥተህ ዝም የሚል ከመሰለ ተሳስተሃል። ዮናስ ከበደን የሚወድ በጣም ብዙ ሰው አለና ይወርድብሃል። ሰሞኑን እንግሊዝ ሀገር በጣም መነጋገሪያ ወደ ሆነው ኢትዮጵያዊ ጉዳይ ስናልፍ ይሄ ኢትዮጵያዊ እንግዲህ ህጻናትን ማለትም የ10 የ12 ዓመት ህጻናትን በኦንላይንና በተለያዩ ሶሻል ሚዲያዎች በማባለግና የተለያዩ አጸያፊ ነገሮችን በመላክ ከነሱ ጋር በመላላክ በመነጋገር ተጠርጥሮ የተያዘ ሰው ነው። ይሄ ቪዲዮ ለምን ሶሻል ሚዲያ ላይ እንደተቀረጸና ፖሊሶች እዛው ፊት ለፊት እያሉ ቪዲዮን ቀርጸው ለቀዋል፣ ይሄ ለምን እንደተደረገ በደንብ ማስረዳችሁ ይሆናል። የግለሰቡን ፊት ማሳየት አልፈለግኩም፣ ግን ግዴታ መውጣት አለበት። እንደዚህ አይነት ግለሰቦችን ፊታቸውን ምናምን መሸፈን ትክክል ስላልሆነ በትክክል መውጣት አለበት በሚል ነው ቪዲዮን እያወጡ ያሉት እንጂ በጣም የሚያሳዝን ነገር ነው የተፈጸመው እዚህ ጋር። ማለት በተለይ ለባለቤቱ በጣም ነው ያዘንኩት። ባለቤቱ አሁን የምትሆነው ነገር ሁላችሁም ታያላችሁ ብዬ አስባለሁ። ባለቤቱ በጣም እያለቀሰች ነው። አይ ቲንክ ያመነች ሁላ አይመስለኝም ባለቤቷ እንደዚህ አይነት ነገር ያደርጋል ብላ። የሁለት ልጆች አባት ነው ደግሞ ለንደን ከተማ ነው የሚኖረው እና እሱን መውሰድ ትችላላችሁ። ለምንድነው ቪዲዮ የሚቀረጸው? ለምንድነው ላይቭ የሚተላለፈው? እያለች ነው እንግዲህ የተፈጠረውን ነገር ባለቤቱ በትክክል ያመነች አይመስለኝም። ማለት ባለቤቴ እንደዚህ እንዴት ያደርጋል በሚል ጥርጣሬ ውስጥ ያለች ይመስለኛል። በሌላ በኩል ደግሞ አድርጎትም ቢሆን ማለት
ከፍቅሬ ተነሳ ሊሆን ይችላል ለልጆቿ ከመሳብ ተነሳ ሊሆን ይችላል በጣም ያለቀሰች ነበርና ባለቤቱ ከመላቹ በላይ በጣም ነው ያሳዘነችኝ በእንደዚህ አይነት ሰዎች የሚጎዳው ቤተሰብ ነው ብዙ ጊዜ የሚጎዳው ባለቤት ልጆች ናቸው የሚጎዱት ያ ሰው እንግዲህ ያደረገው ነገር ቁጣቱን ይቀበላል ግን ጉዳቱ የሚደርሰው ዛ ሰው ላይ ብቻ ሳይሆን ሙሉ ቤተሰቡ ላይ ነው ጉዳት የሚደርሰው እናም እዚህ ማህበራችን ውስጥ እንዳላችሁ በደም በርግ ያቃለው ባለተዳሪ ሆናችሁ የሶስት ያራት ልጆች አባት ሆናችሁ የትለያዩ የሃይ ስኩል ተማሪዎችን በሶሻል ሚዲያ መታናግሩ የናንተን ርቃን ፎቶ ይላካችሁ የሷን ርቃን ፎቶ ያስላካችሁ ምትነጋገሩ ብልግና ምታወሩ ሰዎች ህፃናትን ምታባልጉ ሰዎች እንዳላችሁ በደም በድርግ ያቃለው ግን ኢትዮጵያም ውስጥ በቅርብ ጊዜ እንደዚህ አይነት ህግ እንደሚወጣ እርግጠኛ ስለሆንኩ ልንገራችሁ እናንተ ብቻ ሳትሆን ልጆቻችሁም ቤተሰቦቻችሁም በብሉ ነው የሚጎዱትና አባካችሁ እንደዚህ አይነት ድርጊት ምታርጉ ሰዎች ለራሳችሁ ብቻ ሳይሆን ለቤተሰቦቻችሁ ስትሉ ተጠንቀቁ ነው ማለት ነው አንዴ ተረጋጊ ሷ መከለከል ስለሰራ ሻዛም ሁሉ ከዛ የውነት የመጣውት ለመመለስ ነበር መጥቼ ያው የነበረ ማለት በዛን ሰዓት በጣም ይከብድ ጊዜ ነበር እና ወጣ የሚያረጉኝ ብዙ ጉዳዮች ስለነበሩ በዛ ሰዓት ማለት ነው እንዶ በጣም ቆይቻለሁ ብዙ ሰው በቃ ካልወጣሽ የሚለኝ ሰው በጣም ብዙ ነበር በዛ ሰዓት ማለት ነው ግን ህሊናዬ በቃ ዝግጁ አልነበረም ለመውጣት ምንም የመውጣት ፍላጎትም አልነበረኝም እንቢ ነበር ማለት ላይክ ለጠየቀኝ ሰው ሁሉ በቃ አይሆንም እናም ነገር ከዛ ግን ያው እንደወጣ የሚያደርገ የሆነ ነገር ህይወቴ ላይ ደረሰ ማለት ነው ማይ በቃ ማለት የቤተሰቦቼንም ሰላም እሚነሳ ሆነ ሁሉንም ነገር የኔ ዛም ቆየት በጣም ከባድ ነበር ማለት ነው ለፋሚሊዎቼ ከዛ ያለኝ አማራጭ አይ ኦኬ በቃ ይሄ ነገር እስካልፍ ድረስ እኔ ደግሞ እዚህ እንዳልኳችሁ ጭራሽ በህይወቴ አስቤው አልሚው አላውቅም ከሀገሬ ውጭ ኖራለሁ ብዬ ማለት ነውና ለፍሪያትም ሆነ ለሁላችንም የምመኘው ነገር ምንድነው በአገራችን ሳንሳቀቅ ሰርተን ተለውጠን ተደስተን ምንኖርባት ኢትዮጵያ እንድትፈጠር ነው በዚህ ሰዓት በጣም ብዙ ወጣት መቼ ነው ከዚህ ሀገር መውጣው የሚለው ነገር እያመቻቸ እየተሯሯጠ ነው የሚገኘው ይሄ ደግሞ ለአንድ ሀገር እንደ ውድቀት ነው የሚቆጥረው ምክንያቱም ማንም ኢትዮጵያ ውስጥ መኖርና ሰርቶ መለወጥ የሚፈልግ ገንዘብ ቢሰጠው ራሱ የሚፈልግ ሰው እየቀነሰ ነው አሁን በዚህ ሰዓትና ሁላችንም ያ ነገር ተስተካክሎ በሀገራችን ደስተኛ ሆነን ከቤተሰቦቻችን ጋር ሰርተን ተለውጠን ምንኖርባት ኢትዮጵያ ብትፈጠር በጣም ደስ ይለኛል እኔ እግዚአብሔር ያርግልን ለምን አንፎሎ እንደተደረረጉም አላቅ ግን bear with me እንደምንም ብላችሁ በቃ ለመረዳት ሞክሩ እኔም በተገለጠልኝ መጠን አስረዳችኋለሁ ያው እንደምናቀው በመጀመሪያ አራቱም ጓደኛሞች ነበሩ አሁን ግን ባዩሽ ጃኪን ፎሎ ታደርጓለች አብዮትን ፎሎ አታደርግም ንግስትንም ፎሎ አታደርጋት ጃኪ ደግሞ አብዮትን ፎሎ አያደርግም ንግስትንም ፎሎ አያደርግም ፎሎ የሚያደርገው ኦሽን ክለብንና ባዩሽን ብቻ ነው ኢንስታግራም ላይ ታዲያ ባዩሽ ሌላ ማንንም ፎሎ አድርጋለች ብሌን ደግሞ ጃኪን በጣም ነው የምትወደው የነበረውም ሊሆን ይችላል የሆነ ጊዜ ላይ አሜሪካ ነሄደ ጊዜ በቃ ሰላ ነበር ኮፊያ ሁሉ በቃ ልብሷ ሁሉ ሰላ ነበር እና ብሌን ማንንም ፎሎ ታደርጋለች ጃኪን ፎሎ ታደርጋለች ንግስትንም ፎሎ ታደርጋለች ባዩሽን ግን አንፎሎ አድርጋታለች ንግስት ሌላ ማንን አንፎሎ አድርጋለች ሃናን ታሪክ ንግስትንም አንፎሎ አድርጋታለች ሚዚዋ ነበረች ምን እየተፈጠረ እንደሆነ አላቅ ግን አንፎሎ ተደረጋዋል ሃናን ታሪክ ደግሞ ባዩሽን ፎሎ ታደርጋታለች ሃናን ታሪክ ሌላ ማንን አንፎሎ አድርጋለች ሰላም ተስፋዬ ሃናንን አንፎሎ አድርጋታለች ሰላም ተስፋዬ ሌላ ማንን አንፎሎ አድርጋለች ፍሪያትን የሃበሻ ቀሚስ የማናበሻ ቀሚስ ነው የፍሪያት ሌላ ማንን አንፎሎ አድርጋለች አብዛኛውን አርቲስቶችን አንፎሎ አድርጋለች ግን ማንን ፎሎ አድርጋለች ወይ ማንን አግኝታለች ኤፍሬም አማረ ማንን አንፎሎ አድርጓል ፍሪያትን አንፎሎ ያደረጓትንና ፎሎ ማታደርጋቸውን በጠቅላላ አንፎሎ አድርጓል እስኪ አሁን ያልኩት ነገር የገባው ሰው አለ እኔም አልገባኝም ምን እየተከሄደ እንደሆነ አልገባኝም ማን ነው ጸባይ የሌለው አንጀይተሪ ሊያስነሱት ነው መሰለኝ
ለማንኛውም ይህ ፖም ኢንተርቴንመንት ነበር አዘጋጅቻ ቀረብኩላችሁ ደሞ ነው ፖም ነበርኩኝ ስለ አርቲስቶቻችን ምንም አይነት መረጃ ቲፕ ማድረግ የምትፈልጉ ካላችሁ ኢንስታግራም 24/7 ለእናንተ ክፍት ነው መልካም ጊዜ